እሺ ዛሬ ደግሞ ይዤላችሁ የመጣሁት እንዴት ነው ፖስታል ኮድ በኢትዮጵያ ውስጥ የትኛውም አካባቢ ያለውን እስከነ ዞኑ ፈልገን የምናገኝ የሚለው ነው። በጣም ተወዱታላችሁ እርግጠኛ ነኝ። የሁሉም አይነት ፖስታል ኮድ አለ እንደምታዩት ማለት ነው። የሁሉም ግን በመጀመሪያ የዩቲዩብ ቻናል ላስተዋውቃችሁ። ሪፍሌክስ ይባላል የዩቲዩብ ቻናሌ። ሰርች ታርጉት መጀመሪያ ላይ የመጣው ይሄ ነው። ሰብስክራይብ ሳታረጉ እንዳታልፉ፣ ከወደዳችሁት ደግሞ ላይክ ሳታረጉ እንዳታልፉ። ሊንኩን ከታች አስቀምጥላችኋለሁ። እንዴት ነው የምናገኘው ወደሚለው ስንሄድ እዚህ ጋር እንሄድና ኢትዮጵያን ፖስታል ኮድ ብለን ሰርች እናደርጋለን። ሰርች እንዳደረገን መጀመሪያ ላይ ይመጣልን እሱ ነው። እንደዚህ ይመጣልናል። ሞር ብለን በደም ታዋቂዎቹ ለምሳሌ እንደ አዲስ አበባ ምናምን ድሬዳዋ ምናምን እንደ እነሱ አይነቶቹ ፊት ያሉትን ያመጣልናል። እዚህ ጋር ግን በጣም ጠልቀን አሁን ወደ ገጠር አካባቢ ወይም ደግሞ ትንሽ ራቅ ያለ አካባቢ ከሆነ ደግሞ እዚህ ጋር እንኳን ኢትዮጵያን ፖስታል ኮድ የሚለው ማለት ነው ከታች ያለው ሊንክ እንደነካ ነው እንደዚህ ይመጣልናል። እንደነካነው እንደዚህ ሲመጣልን ሜቶዱ ይሄ ነው የተሰራበት ማለት ነው። የመጀመሪያዋ አካባቢ መገኛችን ናት እያለ ነው የሚሄደው አራቱ ቁጥሮች ማለት ነው። ልክ ወርታች ስንወርድ ከአዲስ አበባ ነው የሚጀምረው። ዞን 1 እስከ 6 አለው። አዲስ አበባ እያለ ኤሪያውን አዲስ አበባ ትክክለኛውን አዲስ አበባ በሰቃ ምናምን እያለ ሙሉን ያመጣልናል ማለት ነው። አብዛኞቻችን ልክ ስንጠየቅ አዲስ አበባን የምንሰራው በዚህ ነው በ1000 ብቻ ነው። እና አሁን ዲቪ ተጀምሯል 2020 ስለተጀመረ የምታስገቡት አሁን ለምሳሌ አጋጊ በሰቃ ካላችሁ 1230 የምታስገቡት በዚሁ ነው ማለት ነው። እና ላይክ እና ፎሎ ማድረግ እንዳትረሱ። ኮሜንት ብጽፉልኝ ደግሞ ደስ ይለኛል። አመሰግናለሁ።